ከኢትዮጵያ ጥንታዊ ከተሞች አንዷ የሆነችው ሐረር ከተቆረቆረች 1000 ዓመት ማስቆጠሯ ይነገራል። ከተማዋ ለዘመናት በከፍተኛ የንግድ ማዕከልነትም ትታወቃለች። ከመሃል ሀገር ከአፍሪካ ቀንድና ከአረብ ሀገራት እንዲሁም ከቀሪው ዓለም ጋር በንግድ የተሳሰረች እንደነበረችም በታሪክ በስፋት ይነገራል። ከመሃል ሀገር ከአፍሪካ ቀንድና ከአረብ ሀገራት ጋር እንዲሁም ከቀሪው ዓለም ጋር በንግድ የተሳሰረች እንደነበረችም በታሪክ በስፋት ይነገራል። ሐረር ከተሜነትን ለኢትዮጵያ ብሎም ለአፍሪካ ያስተዋወቀች ከተማም ናት። ብዙ ታሪክ አዋቂዎችም የኢትዮጵያ ከተሞች አውራ እያሉ የሚጠቅሷት ታሪካዊ ከተማ ስለመሆኗ ይነገርላታል። ለዚህም ከጨለንቆ ጦርነት በኋላ ከሚኒሊክ ጦር ጋር ሐረር የገቡት ፊታውራሪ ተክለ ሐዋርያት ከተማዋን ከተመለከቱ በኋላ የሰጡትን አስተያየት ለአብነት ማቅረብ ይቻላል። የግንብ ከተማ በቤት ላይ ቤት የተሰራበት አይቼ አላውቅም። ሱቆችና መደብሮች በውስጣቸው ስንትና ስንት አይነት የባር እቃዎች የተደረደሩባቸውና የተሞሉባቸው ናቸው። ይህን ሁሉ በአንድ ጊዜ ማየት በባላገር ውስጥ ላደገ ልጅ ያስደንቃል፣ ራስም ያዞራል፣ ልብ ያማልላል ሲሉ አግራሞታቸውን ገልጸዋል። ይሁንና አሁን ላይ ይች ከተሜነትን ከማንም ተሽቀዳድማ ለነዋሪዎቿ ያላመደች ከተማ የእድሜዋን ያህል ማደግና መመንደግ አለመቻሏ ይነገራል። ከተማዋ ለዘመናት ባረጁና በዛቁ ጥቁር ቆርቆሮዎች ታጭቃ እድሜዋን ገፍታለች። ከፕላን ውጪ በተሰሩ መኖሪያዎች ምቹ ባልሆኑ መሰረተ ልማቶች ሳቢያ ለዘመናት ዘመናዊነትን ሳትላበስ ቆይታለች። ካለፉት 3-2 ዓመታት ወዲህ ግን ሐረር ከተማ በርካታ መሻሻሎች እያሳየች በልማት እጦት የጠቆረ መልኳን ለመቀየር እየፈገገች መጥታለች። ሐረርን ለነዋሪዎቿ ተስማሚ፣ ለጎብኚዎች አማላይ ከተማ ለማድረግ የተጀመረው እንቅስቃሴም ሀ ብሎ የጀመረው ከተማዋ የምትመራበትን የ10 ዓመት መዋቅራዊ ፕላን በማዘጋጀት ነው። ብልጽግና ፓርቲ ያስቀመጣቸው በርካታ ግቦች ነበሩ፣ እንደ ግብ ማለት ነው። ከነዛ ግቦች መካከል አንዱና ትልቁ በተለይ የሁሉን አቀፍ ብልጽግና ማረጋገጥ ነው ማለት ነው። ሁሉን አቀፍ ብልጽግና ሲባል ፖለቲካሊ፣ ኢኮኖሚካሊ፣ በማህበራዊ ዘርፍ፣ በዛው ልክ በከተማ አስተዳደር ዘርፍ፣ በሌሎችም በቱሪዝም፣ በዲፕሎማሲ ዘርፍ፣ በሁሉም ዘርፍ ለማረጋገጥ የታቀዱ እቅዶች ነበሩ። ስለዚህ በአጠቃላይ ስናየው አሁን እየተደረገ ያለው ውይይት በጣም ጥሩ ነው ብዬ የማስበው ምንድን ነው፣ በተለይ በምርጫው ማግስት፣ ምርጫ ከመካሄዱ በፊት ድህረ ምርጫ ላይ የተቀመጡ የህብረተሰቡ ጥያቄዎች ነበሩ። ህብረተሰቡ ምን ነበር ሲጠይቅ የነበረው? በምርጫ ማኒፌስቶ ላይ የተቀመጡት የፖለቲካ ብልጽግና ላይ የተቀመጠውን ግብ አሳካ የምንባለው ይሄ ሲሳካ ነው ማለት ነው። በተለይ ምርጫው ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊ፣ በህዝብ ዘንድ ታማኒነት ያለው ምርጫ አከናውነው መንግስት መመስረት ነበር ትልቁ ግብ የተቀመጠው። ስለዚህ ይህን አሳካን ግብ የሚባለው ኦልሞስት መንግስት ተመስርተዋል። 2 ዓመት ተኩል ሆኖታል አሁን መንግስት ከተመሰረተ ማለት ነው። ስለዚህ በ2 ዓመት ተኩል ውስጥ ምንድን ነው የተከናወነው? እንደ ከተማ ልማት ስንል ግን ይህንን ማብራራት ይቻላል ማለት ነው። ስለዚህ ከተማ ልማትና ኮንስትራክሽን ቢሮ በተለይ በርካታ ተግባራቶችን የሚያከናውን ቢሮ ነው። ከተማችን ጽዱ፣ አረንጓዴ፣ ለነዋሪዎቿ ምቹ እንድትሆንና በፕላን እንድትመራ ከማድረግ አንጻር የራሱ አስተዋጽኦ በጣም ከፍተኛ ነው ብዬ አስባለሁ። በዚሁ አግባብ እንግዲህ ያው መጀመሪያ የሚታሰበው ነገር ሰው ወዴት እንደሚሄድ ካላወቀ በትክክል የሚመራበት መንገድ አያውቀውም ማለት ነው። ስለዚህ ፕላን ለሁሉም ነገር መሰረት ነው ብዬ አስባለሁ። ስለዚህ በ2 ዓመት ተኩል ውስጥ ከተሰሩ ዋና ዋና ስራዎች ተግባራቶች መካከል ፕላን በተለይ ስትራክቸራል ፕላን ወይም መዋቅራዊ ፕላን የምንለው በ10 ዓመት 1 ጊዜ ነው የሚዘጋጀው። እንደሚታወቀው ግን 2 ዓመት አሳልፎ ነበር ክልላችን ላይ የጸደቀውም በዚሁ በ2 ዓመት ተኩል ውስጥ ነው ማለት ነው። ስለዚህ አዋጅ ቁጥር 160/2014 አዋጁ ጸድቋል። በፕላን ምክንያቱም ከተማዎች በፕላን የማይመሩ ከሆነ የትኛው አካባቢ ላይ መኖሪያ ቤት እንደሚሰራ፣ የትኛው አካባቢ ላይ ግሪነሪ እንደሚሆን፣ የትኛው ቦታ ላይ ኮሜርስ እንደሚሆን፣ የትኛው ቦታ ላይ መንገዶችም እንደሚሆኑ አይታወቅም። ስለዚህ ይህ ፕላን ለክልላችን በጣም ወሳኝ ጉዳይ ነው እና ፕላኑ ጸድቋል። በዚህ መሰረት አሁን ፕላኑ ከጸደቀ በኋላ ሌሎች ስራዎችን በተግባር እየፈጸምን ያለ ነው ማለት ነው። ለፕላኑ ስኬታማነት ከሚያስፈልጉ ትልልቅ ስራዎች መካከል ማለት ሎካል ዲቨሎፕመንት ፕላን ወይም የሰፈር ፕላን የምንላቸው አንዳንዶቹ ናቸው ማለት ነው። ስለዚህ አሁን የሰፈር ፕላኖችም ተጠንተው በተለይ ስኬች ፕላኖችን፣ ቤዚክ ፕላኖችን በገጠር አካባቢ በከተማም አካባቢ ላይ ተሰርተው አሁን ይታወቃል። በቃ ኦልሞስት ኮንሰልታንት ተቀጥሮ ተሰርቷል። ያ ብቻም አይደለም፣ ሪጂናል ዲቨሎፕመንት ስፓሻል ፕላን ተጠልቷል። በ20 ዓመት 1 ጊዜ ነው የሚጠናው ይሄ። ስለዚህ በተለይ ከተማዎችን ከከተማ ማገናኘት፣ ከተማዎች ምንድን ነው መሆን ያለባቸው የሚለውን ጉዳይ ጥናቱ ኦልሞስት አሁን ወደ 60-70% አካባቢ ደርሷል። ስለዚህ በፕላን ዙሪያ ላይ በርካታ ስራዎች የተሰሩ ነበር ማለት ይቻላል። ስለዚህ አሁን ፕላኖችን ደግሞ መሬት ማውረጃ መሳሪያዎች አሉ። ቅድም እንደገለጽኩት ሎካል ዲቨሎፕመንት ፕላን አንዱ ማውረጃ ዘዴያችን ነው ማለት ነው። ፕላን አዋጅ ነው። ከዛ ቀጥሎ ግን ደንቦች፣ መመሪያዎች፣ ማስፈጸሚያ ሎካል ዲቨሎፕመንት አይነት የሆኑ ነገሮች ያስፈልጉናል። ስለዚህ እነዚህ ተሰርተው አሁን ኦልሞስት በፕላን መሰረት እየተመራች ነው ማለት ይቻላል።
ስለዚህ ሀረር እንደምታወቀው በጣም ጥንታዊ ከተማ ነች፣ ነባር ከተማ ነች፣ ከ120 ዓመት በላይ እድሜ ያላት ከተማ ነች። ስለዚህ በዚህ ሁሉ ዓመታት ግን በፕላን ተመርታለች ብሎ ማንሳት አይቻልም። ስለዚህ እንደ እድሜዋ ግን ያላደገች እድሜ ጠገብ የሆነች ከተማ ብትሆንም ግን እንደ እድሜዋ ግን ለማሳደግ እንቅስቃሴዎች ተጀምሯል። መሬት ውስን የሆነ የተፈጥሮ ሀብት ነው። ማህበራዊና ኢኮኖሚያዊ እድገትን ለማፋጠንና ዘላቂ ልማትን ለማረጋገጥም ሁለገብ የሀብት ምንጭ ነው። በመሆኑም ይህን ውስን ሀብት በአግባቡ በመጠቀም በማልማትና በማስተዳደር የታለሙትን የልማት ግቦች ማሳካት ይገባል። ስለሆነም በዘርፉ ግልጽነት፣ ፍትሐዊነትና ተጠያቂነትን የተከተለ አሰራር መዘርጋት ግድ ይላል። ይህን በተግባር ለመዋልም አጠቃላይ የልማትና የመልካም አስተዳደር አቅጣጫዎችን መሰረት ያደረገ ግልጽ የአሰራርና የህግ ማዕቀፍ አዘጋጅቶ መተግበር ይገባል። ከዚህ አንጻር ባለፉት 2 ዓመታት በከተማችን ከመሬት ጋር ተያይዞ የሚስተዋሉ ችግሮችን በመፍታት ባለሀብቱ ሳይጉላላና ለተለያዩ ውጣ ውረዶች ሳይዳረግ ግልጽ በሆነ አሰራር መሬት እንዲያገኝ ተደርጓል። በዚህም ከመሬት ጋር በተያያዘ የሚስተዋለውን ብልሹ አሰራር መከላከልና መቀነስ ተችሏል። ትልቁ ነገር አሁን ከተማችንን በጣም በኢንቨስትመንት እንዲለማማጠር ትልቁ ስራ ነው ብዬ አስባለሁ። ኢንቨስትመንት ግን ያለ መሬት አይታሰብም። ስለዚህ ከተጠሪ ተቋማቶች መካከል 5 ተጠሪ ተቋማቶች ያሉት ከተማ ልማትና ኮንስትራክሽን ቢሮ፣ መሬት ዝግጅት ደግሞ አንድ ትልቁ ስራችን ነው ብዬ አስባለሁ። ስለዚህ ለኢንቨስትመንት መሬት ከማዘጋጀት አንጻር ለእያንዳንዱ ስራ ካለ መሬት ሰው ለመቀበሪያነት እንኳን መሬት ይፈልጋል ብዬ አስባለሁ። ስለዚህ መሬት ከማዘጋጀት አንጻርም በኦልሞስት በዚህኛው በ2 ዓመት ተኩል አካባቢ ከ25-30 ሄክታር በላይ መሬት የተዘጋጀው። ስለዚህ እያንዳንዱ መሬቶች ደግሞ ለሚመለከተው አካላቶች ተላልፈዋል ማለት ነው። እርግጥ መሬት በሁለት መንገድ ነው የሚተላለፈው። አንደኛው በጨረታ ነው፣ ሁለተኛው በካቢኔ ውሳኔ ነው። ስለዚህ በሁለቱም እየሄድንበት ነው ያለ ነው። ኦልሞስት ለ10 ዓመታት ተቋርጦ ነበረ፣ ጨረታም ሳይወጣ ይቀር ነበረ። ስለዚህ አሁን በተለይ ለኢንቨስትመንት የሚሰጡ መሬቶች ባዶ መሬቶች ከሆኑ በምደብ አንሰጥም፣ በጨረታ ነው የሚሰጠው። አንደኛው ገቢን ያሳድግልናል ማለት ነው ይሄኛው። ሁለተኛው ፍትሃዊነትን ያረጋግጣል። ምክንያቱም ለአክል የተሰጠው ለአክል ያልተሰጠው የሚለውን ነገር ከሚል ከአሉባልታ ጽዱ የሚሆን ስራ ስለምንሰራ በተለይ ምንድን ነው ኢንቨስትመንታችንን ከማበረታታት ባሻገርም ፍትሃዊነትን ያረጋግጣል፣ ገቢን ያሳድጋል ማለት ነው። ስለዚህ በዚሁ አካኋን ባለፉት በ2 ዓመት ተኩል ውስጥ ኦልሞስት የተላለፈ በምደባ የተላለፈ መሬትም አለ፣ በጨረታ የተላለፈ መሬትም አለ። በዚህኛው አሁን ኦልሞስት ከ50 ሚሊዮን ብር በላይ ገቢ አግኝተናል ብዬ ማንሳት እችላለሁ። አሁን ሁለተኛ ጨረታ አየር ላይ ነው ያለው። ስለዚህ ጨረታዎች አሁንም ይቀጥላሉ። በተለይ ፍትሃዊነትን ከማረጋገጥ አንጻር እየሰጠን ያለንበት ሁኔታዎች አሉ። ያ ብቻም አይደለም። አሁን ለምሳሌ ለልማት ስራ ሲፈለግ መሬት ግዴታ ማቅረብ ይኖርብናል። አሁን ለምሳሌ ዘንድሮ ከተዘጋጁት መሬቶች መካከል ለኢኮ ፓርክ አሁን ዶክተር አብይ አህመድ በመደመር መጽሐፍ ሽያጭ በተገኘው ገንዘብ የሚገነባው ኢኮ ፓርክ 10 ሄክታር መሬት አዘጋጅተን መሰጠ ነው ለልዩ ልዩ አገልግሎት የሚውል ማለት ነው። ህንፃውም የሚያርፍበት ከዛ በኋላ ማህበራዊ አገልግሎቶች፣ ሆቴሎች የሚሰራበት፣ ሌሎች የሚሰራበት ለዛ አካባቢ 10 ሄክታር መሬት አዘጋጅተን አስረክበናል። ያ ብቻም አይደለም። አሁን ለማህበራዊ ስራ አገልግሎት የሚውል መናኸሪያ አለ። መናኸሪያም ያለ መሬት የሚታሰብ ጉዳይ አይደለም ፎር ዛት ማተር። ስለዚህ ለዛ መሬት ኦልሞስት 3 ሄክታር አካባቢ አዘጋጅተን ካሳም ከፍለን አስረክበናል ማለት ነው። ሌሎችም በዛው ልክ ለማህበራዊ አገልግሎት ለሌሎችም አገልግሎቶች የሚውሉ መሬቶችን ከማስተላለፍ አንጻር በርካታ ስራዎችን እየሰራን ነበር ማለት ነው። ከግንባታ ፈቃድና ቁጥጥር አንጻርም በርካታ ስራዎችን እየሰራን እንገኛለን። በተለይ ዜጎች በመሬታቸው ላይ ህጋዊነትን ጠብቀው አሁን አንዳንድ ሰዎች የሚመስላቸው ነገር አለ። የራሱ መሬት ከሆነ ግንባታ ፈቃድ መውሰድ እንደሌለበት አይነት ነገር አድርገው የሚወስዱ ሰዎች አሉ። ማንኛውም ሰው የትኛውንም ግንባታ ሲያከናውን ትንሽ ሊሆን ይችላል፣ ትልቅ ሊሆን ይችላል፣ ግንባታ ፈቃድ ግን መውሰድ መቻል አለበት ብዬ አስባለሁ። በዚሁ አግባብ በ2 ዓመት ተኩል ውስጥ ለበርካታ ዜጎች የግንባታ ፈቃድ ስራዎች ተሰርተዋል። ከቁጥጥርም አንጻር አሁን በተለይ በታቀደለት መሰረት ወይም በተባለለት መሰረት እየሰራ ነው የሚለውም ስራ በቁጥጥርም ስራዎች እየተሰሩ ናቸው ያሉት። ስለዚህ ይህም ስራ አበረታች ነው። ቢሆንም ግን ቀጣይ በርካታ ስራዎች ይጠበቁብናል ብዬ አስባለሁ። አሁን ክልላችን ላይ ትልቁ ችግር ብዬ የማስበው የህገ ወጥ መሬት ወረራና ግንባታ አለ። የህገ ወጥ መሬት ወረራና ግንባታ
በብዙ ቦታዎች ላይ ተንሰራፍቶ ይታያል ማለት ነው። ስለዚህ በተለይ መንግስት ካሳ ከፍሎባቸው ባንክ የተደረጉ መሬቶችን አንድ፣ ሁለተኛው ኢንዱስትሪ ዞን ላይ፣ በፈር ዞን ላይ በዛው ልክ ጥብቅ መሬት ምንላቸው እንደ ሀኪም ጋራ ያሉት እንደ ጎርጊስ ተራራ ያሉት ላይ ህገ ወጥ የገነቡ ሰዎች ላይ ግን ህግ የማስከበር ስራዎች የተጀማመሩ ስራዎች ቢሆኑም ግን መቀጠል መቻል አለባቸው ብዬ አስባለሁ። በሁለት ዓመት ተኩል ውስጥ የህግ የበላይነትን ማስከበር ስራዎች በብዛት ተሰርቷል ማለት ይቻላል። መንግስት ትልቁ ኃላፊነቱ የዜጎች ሰላምና ደህንነትን ማስጠበቅና ሰላምን ማስቀጠል መቻል ነው። ስለዚህ ደግሞ ለኢንቨስትመንቱ ወሳኝ ጉዳይ ሰላም ነውና በተለይ በህገ ወጥነት ከተያዙ መሬቶች ላይ የህግ የበላይነትን የማስከበር ስራዎች በስፋት ሲሰሩ ነበር። በዚህኛው ሂደት ውስጥ በሁለት ዓመት ተኩል በአሪሳሳት ከ500 በላይ ቤቶች በህገ ወጥ መንገድ የተሰሩ ቤቶች ፈርሷል ማለት ይቻላል። ስለዚህ በቀጣይነትም በቀሪዎቹ ላይ ግን የማያዳግም እርምጃ ይወሰዳል ማለት ነው። ግን ቢውት ሲወሰድ ምንድነው ዜጎች በራሳቸው መሬት ላይ ሰሩት ሳይሆን መንግስት ካሳ ከፍሎበት ባንክ ያደረጋቸው መሬቶች ላይ እርምጃ መሰሉ ተጠናክሮ ይቀጥላል የሚለውን ነገር መልእክት ማስተላለፍ ፈልጋለሁ። መሰረተ ልማት ለከተማ እድገት ምሰሶ ነው። ባህር ከተማ ላለፉት በርካታ ዓመታት በመሰረተ ልማት ዝርጋታ ረገድ አመርቂ ውጤት መመዝገቡ ይታወቃል። ይሁንና በመሰረተ ልማት ዝርጋታ ረገድ ብዙ ርቀት መጓዝ ቢቻልም በተቀናጀ መንገድ የመመራት ልምዱ ግን እጅግ በጣም ዝቅተኛ ነው። መሰረተ ልማት አቅራቢ ተቋማት የመሰረተ ልማት ዝርጋታን በየፊናቸው ያካሂዱ ያለበት ሁኔታ የመሰረተ ልማት ዝርጋታ በሚፈለገው ፍጥነት እንዳይካሄድ እንቅፋት ሆኗል። ሀብትና ጊዜ አላግባብ እንዲባክንም መንስኤ ሆኗል። ይሁንና ባለፉት ሁለት ዓመታት የተለያዩ መሰረተ ልማት አቅራቢ ተቋማት በቅንጅት በጋራ መስራት የሚችሉበትን አሰራር በመዘርጋት የሀብት የጊዜና የሰው ኃይል ብክነትን ማስቀረጥ ተችሏል። መንገድ ሲሰራ ጥራቱን የጠበቀ በጊዜ ገደቡ የሚጠናቀቅ በዋጋው የሚጠናቀቅ መንገድ መስራት ስላለብን በተለይ እዚህ ቦታ ላይ በጣም ኢምፖርታንት ነገር ነው ብዬ አስባለሁ። ሁለተኛው ትልቁ ነገር እዚህ አካባቢ ላይ አንድም ቀን መብራት፣ ውሃ በዛው ልክ ቴሌም አልተቋረጠም። ትልቁ ነገር በቅንጅት ሲሰራ ነበር። መብራት፣ ቴሌ፣ ውሃ ለዚህኛው ኮሚቴ ስትሪንግ ኮሚቴ አለ ፎርዛት ማተር። ያ ኮሚቴ በጋራ እየሰራ አንድም ቀን ያለ ምንም መቋረጥ ነው ስራው እየሰራ ያለው። ስለዚህ እንደዚህ አካዳቶች ኦልሞስት ከ465 ፖሎች በላይ ነው የተነሱት እዛ አካባቢ ላይ። አሁን ያ ሁሉ ፖሎች አንዳንድ ሰዎች ብክነት ነው የሚሉ ሰዎች አሉ። ነገር ግን እዛ ቦታ የነበረው መንገድን በስፋት ስለመጣ ክልላችንም ከዚህ በፊት የምትመራበት ፕላን የነበረ ቢሆንም በፕላኑ መሰረት ግን እየሄደች አልነበረም። ስለዚህ ከፕላን ውጪ የተተከሉ ፖሎች ስለነበሩ ግዴታ መስተካከል መቻል አለባቸው ማለት ነው። ስለዚህ ከ30 ሜትር አካባቢ ላይ እንትኑን ጠብቆ መሄድ ስላለበት ይሄ ነው። ስለዚህ ቴሌ፣ መብራትም ውሃም የራሳቸውን ኃላፊነት በአስቸኳይ እንዲወጡ ጭምር በዚሁ አጋጣሚ መልእክቴን አስተላልፋለሁ። ይሄ ቢሆን በታለመለት ጊዜ፣ በታለመለት ጥራት፣ በታለመለት ጊዜ ዋጋ ሊጠናቀቅ ይችላል የሚል ሀሳብ አለኝ። የማዕከላዊ ስታቲስቲክስ ባለስልጣን ትንበያ እንደሚያመላክተው በ2013 በጀት ዓመት በኢትዮጵያ የከተማ ሕዝብ ዓመታዊ እድገት ምጣኔ 3.7% ሲሆን የከተማይነት ደረጃው ደግሞ በ2013 ዓ.ም 22% እንደሚሆን ይጠበቃል። ይህ ቁጥር ከ10 ዓመት በኋላ ማለትም በ2022 ዓ.ም 28% ወይም 35 ሚሊዮን ህዝብ እንደሚደርስ ያሳያል። ይህም ማለት በቀጣይ 10 ዓመት ጊዜ ውስጥ ተጨማሪ 12 ሚሊዮን በዓመት በአማካኝ የ1.2 ሚሊዮን የከተማ ህዝብ ጭማሪ እንደሚኖር ይገመታል። ይህ በመሆኑም የከተሞችን ቀጣይ እድገት ታሳቢ ባደረገ መልኩ የመንግስት አቅምና ምላሽ ከከተሞች እድገትና መስፋፋት ፍጥነት ጋር መራመድ ካልቻለ ችግሩ የከፋ ይሆናል። ከዚህ አንጻር ወትሮም ቢሆን ውስን የሆነ የመሬት ሀብት ባላት ባህር ከተማ በቀጣይ እያደገ የሚሄደውን የህዝብ ቁጥር ማስተናገድ የሚችል የመሬት አስተዳደርና አጠቃቀም ስርዓት መዘርጋት እንደሚገባ በማመን ወደ ስራ ተገብቷል። ክልላችን ኢንቨስትመንትን ለማስተናገድ እንደ ሌሎቹ ክልሎች መሬት አዘጋጅተን ለመስጠት የምንችልበት ሁኔታዎች የለም። ክልላችን በሁለት ነገር ግን ትለማለች ብዬ አስባለሁ። የመጀመሪያው አንደኛው በመልሶ ማልማት ነው። በተለይ በጣም ስላም የሆኑ አካባቢዎችና በጣም ጠባብ የሆኑ ቦታዎችን በማፍረስ በአዲስ መገንባት፣ ይሄ አንዱ የምትለማበት ሁኔታ ነው። ሁለተኛው ክልላችን ልትለማ የምትችለው ሆሪዞንታሊ አትለማ፣ በጣም ሰፊ መሬት የለንም። ስለዚህ ከበፈር ዞን ውጪ ባሉት ቦታዎች ላይ ቨርቲካሊ በመገንባት ትልቅ ህንፃዎችን በመገንባት ለማልማት የምችልበት ሁኔታ አለ። ለማሳያነት አሁን በክልላችን ምናልባት ከአዲስ አበባ ውጭ እኮ ያልተለመደ ህንፃ እየተሰራ ነው አሁን በኢንቨስትመንት።
ለአቶ ፍቃዱ የተሰጠው መሬት ማለት ቢራ መሄጃ ላይ G+10 ህንጻ ለሆቴል አገልግሎት ማለት ነው። አሁን ይሄ እንደማሳያም ይጠቀስ ነው ማለት ነው። ምናልባት G+10 ህንጻ አምኖት ሹር የትም አካባቢ ላይ ከአዲስ አበባ ውጪ ያለ አይመስለኝም። ስለዚህ በኢንቨስትመንት ተወሰደ መሬት ነውና አይ ቲንክ ከመሬት ዝግጅቱ ከማስወሰኑ ጀምሮ ከበስተጀርባ የከተማ ልማትና ኮንስትራክሽን ቢሮ ኃላፊነት ነበረበት ብሎ ማንሳት ይቻላል። ሌላኛው ትልቁ የሚሰራው ስራ የመልሶ ማልማት ስራ ነው። አሁን ከተማ ልማትና ኮንስትራክሽን ቢሮ ላይ መልሶ ማልማት ስራ ሲባል እንግዲህ አሁን አንዱ መጥቀሻ የምንጠቅሰው ከአጂፕ ደከር ሰላም አደባባይ ኢኮ ፓርክ ድረስ የሚሰራው 5.9 ኪሎ ሜትር መንገድ ነው ማለት ነው። ይሄኛውም አሁን ከመልሶ ማልማት ጋር ተያይዞ በርካታ ዜጎች ኦልሞስት ከ126 ዜጎች በላይ እዛ አካባቢ ላይ ተነስተዋል። ለነዛ ሰዎች በአዋጅ ቁጥር 161 መሰረት 1161 መሰረት ካሳቸው ተከፍሏቸዋል። ምትክ መሬት ተሰጥቷቸዋል። የቤት ክራይና መደብር ላላቸውም ሰዎች የሁለት ዓመት ክራይ ተከፍሏቸዋል። አሁን ይሄ በክልሉ ያለውን የልማት ሁኔታና በተለይ የልማት ተነሺዎችን በራሳቸው ፍላጎት እንዲያፈርሱ የሚያስችላቸው ጉዳይ ነው ብዬ አስባለሁ። እንደሚታወቀው በዚህኛው መንገድ ላይ የሃይማኖት ተቋማቶች አሉ። የክርስትናም የሙስሊም እምነት ተከታይ መስጊዶችም ቤተክርስቲያኖችም አጥራቸው ፈርሰዋል። ሌላኛው ሳልጠቀስ የማላልፈው ጉዳይ በተለይ አሁን ህገወጥ ይዞታዎችን ወደ ህጋዊነት መቀየር ስራም በቢሮአችን ይሰራል። አሁን ይሄኛው በርካታ ህገወጦች እንዳሉ ነገር ያለው በተለይኛ ይሄንን ስራ ለመስራት የምንጠቀምበት አንደኛውና ትልቁ ነገር በኦርቶ ፎቶ ወይም በኤሪያል ፎቶ ነው የምንጠቀመው። በኤሪያል ፎቶ ከ2003 በፊት የተገነቡ ቤቶች ከሆነ ወደ ህጋዊነት ለማምጣት የሚችሉበት ሁኔታዎች አሉ። ስለዚህ እነዛ ሂደቶች ጀምረናል። ኦልሞስት በዚህኛው በጀት አመት ውስጥ በተለይ አሁን በሚቀጥለው እስከዚህኛው ድረስ ለ4000 ዜጎች ባለቤት መብት መፍጠር ኦልሞስት ካርታ ለመስጠት አቅደናል ማለት ነው። የካዳስተር ስራዎቻችንን ሙሉ በሙሉ ተግባራዊ በማድረግ ለዜጎች ካርታ ለመስጠት አቅደናል፣ መብት ለመፍጠር ማለት ነው። በዚህ ሂደት ውስጥ ኦልሞስት በሁለት ዓመት ተኩል ውስጥ የተሰጠውን ካርታ ብዛት በጣም ብዙ ኦልሞስት ፍላጎት ያላቸው ሰዎች ሁኔታውን አሟልተው ከመጡ የሚገባቸውን ነገር ሁሉ አሟልተው ከመጡ ካርታ ለመስጠት ቢሮአችን ምንም ያግደው ነገር የለም። ስለዚህ ቢሮአችን በተለይ አገልግሎት ሰጪ ተቋም ነው። በዛው ልክ መልካም አስተዳደር ችግር የሚስተዋልበትና በዛው ልክ ደግሞ ለሌብነትም ተጋላጭ የሆነ ዘርፍ እንደመሆኑ መጠን ይህንን ነገር ደግሞ ለመስራት በተለይ በሁለት ዓመት ተኩል ውስጥ በተለይ ዘላስት ይሄኛው ዓመታት የጀመርናቸው ስራዎች ማዘመን ስራዎች ነው ማለት ነው። ማዘመን በጣም ኢምፖርታንት ነገር ነው ማለት ነው። ስለዚህ አንደኛ ተደራሽነትን ያረጋግጣል፣ ሁለተኛ ገቢን ያሳድጋል፣ ሶስተኛ ፍትሐዊነትን ያረጋግጣል፣ አራተኛ የመልካም አስተዳደር ችግርን ከመፍታትም ውጪ ሌብነትን ይቀንሳል። ስለዚህ ስራዎቻችንን በማዘመን በአጭር ጊዜ ውስጥ ከተማችንን በጣም ጽዱ፣ አረንጓዴ፣ ለነዋሪዎቿ ምቹ፣ የምትመች፣ በፕላን የምትመራ ከተማ እንደምናደርግ በቀሪ ሁለት ዓመት ተኩል ውስጥ እንሰራለን ብዬ አስባለሁ። አመሰግናለሁ። ከአንድ ሚሊኒየም በላይ እድሜ ያስቆጠረችው የሐረር ከተማ አሁንም ድረስ በርካታ ማህበራዊና ኢኮኖሚያዊ ችግሮች ያሉባት ከተማ ናት። የከተማዋ ጉዞ የእድሜዋንና የታሪኳን ያህል ተገቢውን ደረጃና ክብርም አላገኘም። በከተማዋ በርካታ አስተዳደሮችና መሪዎችም ተፈራርቋል። ሁሉም የየራሳቸው መንገድና አካሄድ ቢኖራቸውም በድምሩ ከተማዋ ከሌሎች አቻ በእድሜ ያነሱ ከተሞች አኳያ እንኳን ተወዳዳሪ መሆን ሳትችል ኖራለች። ነገር ግን ከምርጫ 2013 በኋላ የተመሰረተው አስተዳደር የሐረርን መጪ ዘመን ብሩህ ለማድረግ ከመቼውም ጊዜ በላይ ቁርጠኛ ሆኖ ወደ ስራ ገብቷል። በተለይም ባለፉት ሁለት የለውጥ ዓመታት የሐረርን ገጽታ ለመቀየር የተሰሩ ስራዎችን ከተመለከትን በእርግጥም የከተማዋ ትንሣኤ የቀረበ መሆኑን እንረዳለን።